የጥምቀት በዓል በተባበሩት መንግስታት የትምህርት የሳይንስና ባህል ድርጅት ዩኒስኮ በዓለም ቅርስነት በመመዝገቡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለመላው የኢትዮጵያ ሕዝብና ምእመናን የእንኳን ደስ ያላችሁ መልእክት አስተላለፈች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ ጳጳስ ብፁዕ አቡነ ማትያስ በሰጡት መግለጫ እውነቱ የሀገርና ሕዝብን እንዲሁም የቤተ ክርስቲያንን ስም ከፍ ያደረገ ነው ብለዋል። ይህ በዛሬው ዕለት የተፈጸመው ታሪካዊ ጉዳይ የቤተ ክርስቲያናችን የሀገራችንና የህዝባችን ስም በዓለም ላይ ደምቆና ጎልቶ እንዲታወቅ የሚያደርግ እንደዚሁም ሀገራችን በቱሪዝም ክፍለ ኢኮኖሚ ተጠቃሚ እንድትሆን ለሚደረገው ጥረት ከፍተኛ እገዛ እንደሚያደርግ ይታመናል። ይህ እውን ሊሆን የሚችለው መላው የኢትዮጵያ ህዝብ፣ የሀገሪቱ የባህልና የቱሪዝም ተቋም እንደዚሁም በየሀገሩ የሚገኙ የቤተ ክርስቲያናችን መሪዎችና አምባሳደሮች ስለ በዓሉ ታላቅነትና ተወዳጅነት እሴት ያለማቋረጥ የማስተዋወቅ ስራ ሲሰሩ እንደሆነ ግንዛቤ ሊወሰድበት ይገባል። በመሆኑ በየዓመቱ ጥር 11 የሚከበረው በዓለ ጥምቀተ ክርስቶስ ከማይዳሰሱ የዓለም ቅርሶች መዝገብ እንዲሰፍር ቤተ ክርስቲያኗ የራሷ ድርሻ እንደነበራትም ተገልጿል። በመላው ኢትዮጵያውያን ጠንካራ ድጋፍና ጥረት በዓሉ በቅርስነት እንዲመዘገብ ውሳኔ ላሳለፈው ለተባበሩት መንግስታት የትምህርት የሳይንስና ባህል ድርጅት ዩኒስኮ ቤተ ክርስቲያኗም ምስጋና አቅርባለች። የጥምቀት በዓል ሕዝብን በአንድነት አስተሳስሮ የቆየ ሃይማኖታዊ በዓል በመሆኑ እሴቱ ተጠብቆ እንዲቆይ ሁሉም የበኩሉን እንዲወጣም ጥሪ ቀርቧል። በዓለ ጥምቀተ ክርስቶስ ከጥንት ጀምሮ ፍጹም የሆነ የሰላም የፍቅር፣ የአንድነት፣ የመከባበር በዓል ሆኖ ህዝባችንን አንድ አድርጎና አስተባብሮ የቆየ የአንድነታችን ማህተም ስለሆነ የአባቶቻችሁን እምነትና ባህል፣ ስርዓትና ታሪክ ጠብቃችሁ በየዓመቱ በምታከብሩት ውብና ሳቢ ማራኪና ተወዳጅ አከባበር ስርዓት የተገኘ መሆኑን ተገንዝባችሁ በቀጣይነትም ከነበረው ምንም ሳይጓደል በየዓመቱ ተጠናክሮ እንዲቀጥል ማድረግ ይጠበቅባችኋል።